በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ውስጥ ከሚገኙ 8 ወደቦች አንዱ የሆነው የሞጆ ደረቅ ወደብና ተርሚናል ቦታ ላይ ነው የምንገኘው። ይህ ደረቅ ወደብና ተርሚናል በ2001 ዓ.ም ሲመሰረት 12000 ኮንቴነሮችን በማስተናገድ ነው የጀመረው። በአሁኑ ሰዓት ግን አጠቃላይ 133000 ኮንቴነሮችን በአመት ማስተናገድ ችሏል። ሞጆ ደረቅ ወደብ የአገሪቱን 80% ገቢ እቃዎችን የሚቀበል ነው። 2001 ወደባችንን ስንጀምር በባህር ወደቦች ላይ የኮንቴነር ቆይታችን ከ45 ቀን እስከ 50 ቀን ይቆይ ነበር። በእያንዳንዷ ቀን በኮንቴነር ለኪራይ በዶላር ይከፈል ነበር። አሁን ላይ ከ10 ዓመት በኋላ የኮንቴነር ቆይታችንን ጅቡቲ ላይ ከ10 ቀን በታች ወይም ደግሞ በግሬስ ፔሪየድ በምንለው ኮንቴነሮችን ማውጣት ተችሏል። በዓለም ባንክ በተገኘ 150 ሚሊዮን ዶላር በአምስት ዓመት ውስጥ የሚጠናቀቅ የማስፋፊያ ፕሮጀክቶችን እየሰራ ነው። ይህ ማስፋፊያ ፕሮጀክት ደግሞ ደረቅ ወደቡ ገቢ እቃዎችን የሚቀበለውን በተጨማሪ የተለያዩ አገልግሎቶችን በአንድ ላይ አድርጎ ሀብ ሎጂስቲክ አገልግሎት የሚባለውን ለመስጠት ከፍተኛ አስተዋጽኦ እንደሚኖር ተነግሯል። ይህ ፕሮጀክት ዋና ዓላማው በኢትዮ ጅቡቲ ኮሪዶር ያለውን የሎጂስቲክስ አፈጻጸም የተሻለ በማድረግ ኢትዮጵያን ከሌሎቹ መሰል የኢኮኖሚ ደረጃ ካሉ ሀገራት በሎጂስቲክስ አፈጻጸም ማድረስ ነው። ይህንን ለማድረግ ደግሞ ፕሮጀክቱ ሶስት ዋና ዋና መሰረታዊ ስራዎችን ይዞ እየተተገበረ ነው ማለት ነው። አንደኛው ቅድም እንዳልኳችሁ መሰረተ ልማት ማሟላት ነው። ሁለተኛው ደግሞ በአይሲቲ መሰረተ ልማት ነው። በአይሲቲ መሰረተ ልማት ሞጆ ውስጥ የሚሰሩት ተቋማት በቅንጅት መስራት እንዲችሉ፣ ሌሎች ደግሞ ኢምፖርተሮች እና ኤክስፖርተሮችም እቃቸውን የት እንዳለ ማወቅ እንዲችሉ፣ ሶስተኛው ደግሞ ከፕሮጀክት አስተዳደሩ ጋር የተያያዙ ሌሎች ጥናቶችን ማከናወን ነው። ሎጂስቲክስ ሀብ ነው ስንል ለሎጂስቲክስ የሚያስፈልጉ ስቴክሆልደሮችን በአንድ ስፍራ ማግኘት፣ አሁን መንግስት እንደ ኢንዱስትሪ ፓርኮች ላይ ኢቨን ኢንክሉድ ኢሚግሬሽንንም ጨምሮ የባንኮች አሁን ሳተላይት ነው የሚሰጡት ገንዘብ መቀበልና ማስተናገድ ብቻ። ነገር ግን ደንበኞቻችን ኤልሲ ሊከፍቱ የሚችሉበት ሌሎችንም አድሚኒስትሬሽን ስራዎች የሚያገኙበት እንደ ከሊዝ ነጻ የሚሰጡ የንግድ ቢሮዎች እዚህ ጋር ማድረግ እና ህንፃዎች ይኖራሉ። በዛ ህንፃዎች ውስጥ የመንግስት ተቆጣሪ ባለስልጣን በሙሉ ኃይላቸው ገብተው አንድ ሰው አንድ እቃ ለማስገባት ወይ ለማስወጣት እዚህ መጥቶ ቆሞ ጨርሶ የሚሄድበትን ፉል ፍለጅድ የሆነ ማዕቀፍ መፍጠርና እነዚህን አክቲቪቲዎችን ማስፋት ማለት ነው እንደ ሎጂስቲክስ አብነት። የደረቅ ወደብና ተርሚናሉ በአሁኑ ሰዓት 25000 የሚደርሱ ኮንቴነሮችን ለላኪዎች በመስጠት ወደ ውጭ የሚሄዱ እቃዎችን እያሸጉ መላክ መጀመሩም ተገልጿል። በተለይ ቡናን ከ90-95% የሚሆነውን እዚህ በማሸግና ወደ ውጭ በመላክ ከቅሸባና ስርቆት ማዳን እንደተቻለም ነው የተነገረው። ምዘና ቡናዎች ኦልሞስት አገር ውስጥ እየታሸጉ መሄድ ተጀምሯል። በዚህም ማሳያው ኮንቴነር ፍሰታችን በጣም ጨምሯል። 20-25000 ኮንቴነር ወደ ጅቡቲ በባዶ ከመላክ ይልቅ ለአሻጊዎች ለኤክስፖርተሮች እየሰጠን ቤታቸው አሽገው አምጥተው በባቡር እየሄደ ነው። በጊዜ ደረጃ ከ10 ሰዓት ወደ 12 ሰዓት ዝቅ ይላል። 10-12 ሰዓት የሚፈጅ ነው በባቡር። ከ3 ቀን ወደ 10 ሰዓት አምጥተዋል ማለት ነው። ከኮስት አንጻር እንደዚሁ፣ ከሴፍቲ አንጻር በጣም ሀይሊ ሴኪዩርድና ሴቭ የሆነ ቅሸባና ለመንገድ ላይ ዝርፊያ ሳይጋለጥ በፌዴራል ፖሊስ ታጅቦ ነው የሚሄደው። ባቡር ሬጅመንትድ ነው። ስለዚህ ኦርኬስትሬት ሆኖ መዳረሻው ስፍራ ላይ በተገቢው መንገድ ይደርሳልና ይሄ እንደ ሀገር አንድ ያመጣ ነው። ሞጆ ደረቅ ወደብና ተርሚናል ለማዘመን የተለያዩ የማስፋፊያ ግንባታዎች እየተደረጉ ሲሆን ከ3 ቶን እስከ 25 ቶን የመጫና የማውረድ አቅም ያላቸው 49 ክሬን ማሽኖችን በ12.8 ሚሊዮን ዶላር ወጪ በማስገባት የገቢና ወጪ እቃዎች ኮንቴነሮች ላይ ፈጣን አገልግሎት መስጠት ያስችለኛል ሲል ገልጿል። ይህም የደረቅ ወደቡን ተርሚናል የነበረውን አገልግሎት ወደ 63% እንደሚያሳድገው ነው የተነገረው።